ቀደምት አባቶቻችን በእጅ ያዙት ወርቅ እንደ መዳብ ይቆጠራል እንደሚሉት በተለይ እነዚህ በኢትዮጵያውያን ሊቃውንት በብዙ ድካምና ለፋት የተጻፉትን የስልጣኔ የመንፈሳዊ ሀብት እሴትን የያዙ አስደናቂ መጻሕፍት በብዙዎች በስርቆት ወደ ባህር ማዶ ሲሻገሩና በአውሮፓ ታላላቅ ዩኒቨርሲቲዎች ለምርምርና ለጥናት ሲያገለግሉ በሀገራችንም በጥቂት ቤተ መጻሕፍት በቤተ ክርስቲያኖች እቃ ቤት ያሉትም ቢሆኑ አንባቢ መርማሪ ተርጓሚ ተመልካች በማጣት የያዙትን አስደናቂ ትምህርት እንደያዙ መቀመጣቸው በብዙሃንም አለመታወቃቸው በእጅጉ የሚያሳዝን ሲሆን እነዚህ ምስጢራት ሳናውቃቸው ከኚህ ዓለማት መለየት ማለት አለመታደል ነው። በተለያዩ ዓለማት ያሉ ተመራማሪዎች እኚህ ሁሉ ጥበባት ኢትዮጵያ ውስጥ እንዳሉ በማውቃቸው መጻፉን በተለያየ አጋጣሚ ከሀገራችን በማውጣት በጀርመን በጣሊያን በፈረንሳይ ዩኒቨርሲቲዎች ውስጥ ያጠናሉ። ዛሬ ጥናቱ እስከ ዶክትሬት ደረጃ ደርሷል። ከ17ኛው መቶ ክፍለ ዘመን ጀምሮ ግዕዝን አጥንተው የኛን መጻሕፍት ከተረጎሙ ሊቃውንት መካከል ጀርመናውያኖቹ ሂዩብ ሉዶልፍ፣ ዩገን ሚትቮክ፣ ዲልማን፣ ኢኖሊትማን፣ ፍራንክ ፕራክቶሪዮስ ሲገኙ ከጣሊያን ምሁራን ጊዮዲ፣ ኮንቲ፣ ሮሲኒ፣ ቼሩሊም ይገኛሉ። ለምሳሌ የአባይን መነሻ አመረምራለሁ ብሎ የመጣው ጀምስ ብሩስ በ1768 እስከ 1773 መጻፈ ሄኖክንና በጣም ብዙ መጻሕፍትን ይዞ ሄዷል። ሌሎችም በርካታ አሳሾች በየዘመናቱ ዛሬ ድረስ ወደ ሀገራችን በመምጣት የብራና መጻሕፍትን፣ ቅዱሳን ሥዕላትን፣ ብርቅዬ ቅርሶችን ይዘው ሄደዋል። ብርቅዬ የቤተክርስቲያን የብራና መጻሕፍትን በውጪ ሀገራት በቤተ መጻሕፍትና በግለሰቦች እጅ ሲገኙ ለማሳያ ያክል ታውቀው ከተቆጠሩት መካከል በቫቲካን ቤተ መጻሕፍት ብቻ 1082 የቤተ ክርስቲያኖችን መጻሕፍት ሲገኙ 319ኙ የጣሊያን ዲፕሎማት በመሆን ወደ ሀገራችን የመጣው ኤንሪኮ ፔሩሊ የወሰዳቸው ነው። በፈረንሳይ ብሔራዊ መጻሕፍት ደግሞ በኦቴምበርግ፣ በዲያባድ፣ በኮንትሮስኒ የተመዘገቡ 1034 የብራና መጻሕፍቶችን፣ በእንግላንድ ሀገር 850 የብራና መጻሕፍቶችን፣ በብሪቲሽ ቤተ መጻሕፍት 598 መጻሕፍት፣ በቦዲሊያን ቤተ መጻሕፍት 101 የብራና መጻሕፍት፣ በካምብሪጅ ቤተ መጻሕፍት 42 ብራናዎች፣ በብሪቲሽ 35 የብራና መጻሕፍት፣ በአፍሪካ በምስራቅ ጥናት ትምህርት ቤት 9 የብራና መጻሕፍት፣ በዊንደን ካስል 6 ከመቅደላ የተወሰዱ አስደናቂ መጻሕፍት፣ በጀርመን በቮቲካ 6 ካታሎግ ያሆኑ 734 የብራና መጻሕፍት፣ በጣሊያን ሀገርም ከ550 በላይ አስደናቂ ቤተ መጻሕፍት በግለሰቦች እጅ ይገኛል። በኒዘርላንድ 180 የብራና መጻሕፍት፣ በስዊድን 88 የብራና መጻሕፍት፣ በአየርላንድ 66 የብራና መጻሕፍቶች፣ በስኮትላንድ 8 የብራና መጻሕፍት፣ በሩሲያና በሊሊንግራንድ ቤተ መጻሕፍት 175 የብራና መጻሕፍቶች፣ በእስራኤል 804 የብራና መጻሕፍቶች፣ በሰሜን አሜሪካ 400 የብራና መጻሕፍቶች፣ በፕሪስተን ዩኒቨርሲቲ ቤተ መጻሕፍት 325 ብራናዎች፣ በኒውዮርክ በሚገኙ በአራት ቤተ መጻሕፍት የተለያየ ቁጥር ያላቸው ብራናዎች ይገኛሉ። በሃይል ዩኒቨርሲቲ 9 የብራና መጻሕፍት፣ በዋልተር አርት ጋለሪ 39 የብራና መጻሕፍቶች ይገኛሉ። ፕሮፌሰር ስቲቨን ባደረጉት ጥናት በአሜሪካ በግለሰቦች እጅ ካሉት 400 የብራና መጻሕፍት ሌላ ከ2000 በላይ የሚሆኑ በግለሰቦች እጅ እንደሚገኙ በጥናት ግለሰቦቹን በማስፈቀድ እኚህን የብራና መጻሕፍት በዲጂታል ካሜራና በማይክሮፊልም በማንሳት በድረገጻቸው አሰራይተዋል። ስለዚህ አሁን እንኳን የተቀሩትን ጥበቃ በማድረግ መዝግበን በማይክሮፊልም በማንሳት ኮፒያቸውን እንኳን እንዲቀር ብናደርግ የተዘረፉትም እንዲመልሱ ጥረት ብናደርግ ቢያንስ ይህንን
ታላቅ ጥበብ ለሚቀጥለው ትውልድ ማሸጋገር ብንችል ከሊናና ከትውልድ ተወቃሽነት ለመዳን ቁልፉ መፍትሄ እንደሆነ የጥናቱ አቅራቢዎች ይጠቁማሉ። ስለዚህም ውድ ኢትዮጵያውያን እያንዳንዱ ሰው ኃላፊነት ተሰምቶት ቢያንስ በየአካባቢያችሁ ያሉትን ቅርሶች፣ መጻሕፍቶችን፣ የማንነቶችን አካል መሆናቸውን ተረርተን መጠበቅ፣ ማንበብ፣ መረዳት፣ ማንነትን ማወቅ አለብን። ውድ ታሪክ ኢትዮጵያ ቤተሰቦች ለዛሬ አበቃው። Subscribe, like, እንዲሁም share ማድረግዎን እንዳይረሱ። ሐሳብ አስተያየትም comment ላይ ይጻፉልን። ሰላም፣ ፍቅር፣ ጤና ለሀገር ኢትዮጵያ።